ፒሶን ትንጡ መኖሪያ ቤቶች ለጎበዝ ሰው ደሞዝ ፒሶን ሪል ስቴት ለተሻለ ኑሮ ይቅር ናፍቀሽኛል ቅፍ አርግሽ ነው ምተኛ እሱን ስተምናል ፓስታውን ስትበላ ምን ጠይቀሽኝ እንበልኩ ልጅ የሆነ ቫኬሽን ነገር መስፈልገን ይመስለኛል ለምን አንሄድም ግን አንቺ ምን አለብሽ Instagram ላይ ፖስት የምታረጊው ነው የሚያስጨንቅሽ ለምን እንደዚህ እንደሚሰማኝ ለምን እንደምፈራ ይገባሽም ማለት ነው እኛ እዚህ ከገባን አመት ሆኖናል ጥሩ ሰፈር ነው ተወደዋል ማን ነው በየቀኑ ቁርስ የሚሰራው ማን ነው በየቀኑ ሰው ቤት የሚያጸዳው በየቀኑ ቡና የሚያፈላው ማን ነው አንዳንዴም እኮ የሆነ የተጸዳ ቤት ውስጥ ምግብ ቀርቦልኝ ቡና ተፈልቶልኝ ቁጭ ማለት ፈልጋለሁ هاي ازي من يراك نو من يسراه نو بيتين يستكاكلكو منو تستاوسني يا لكن اوقهينيا بيتو غنال تستكاكل تراسون انشي نكوچ بي እዚህ ምን ያረክ እንደሆነ ልጠይቀን የመጣሁት ስኑ እኮ ነገርኩሽ አዲስ ተከራይ ነኝ ቤቴን እያስተካከልኩ ነው ቆይ አልገባኝም እየተከታተልከኝ ነው አ ከዚህ በፊት ታቀኛለህ የምርሽን ተከታትይሽ እና ነው የመጣው የሚመስልሽ ሰማኛለህ እዚህ መኖር የለብህም እዚህ መኖር አትችልም ባለቤት የተፈጠረውን ካወቀ ትሮ አይመጣም ትዳሬ ደግሞ በዚህ እንዲበላሽ አልፈልግም ይሄን ቤት መልቀቅ አለብክ እዚህ መኖር አትችልም ደስ ይላል እየቀለድኩ አይደለም የምሬን ነው ማወራክ በጣም ትቀልጃለሽ እንጂ ቆይ ሲጀመር የዛን ቀን የተፈጠረው እንዳያቃልሽ ምን ተፈጥሮ ነበር ምንም የተፈጠረ ነገር እኮ አልነበረም ራንደም አጋጣሚ ነው ቤቱን ደግሞ የሱስ ቱርኪዬ ከፍይበታል ሰከፍል ደግሞ እንኳን አንቺ እዚህ እንደምትኖሪ ስምሽን እንኳን አላውቀው በጣም አወሳሰብሽ እኮ ነገር
አታስቢ ለባለቤትሽ ምን ነገር ደሞ ምንም የሚነገር ነገር የለም ጥሩ ጎረቤት ሆናለሁ ያን ያክል ከረብሽሽ ደሞ ቤት ፈልጋለሁ አታስቢ አመሰግናለሁ እሺ ሻይ ወይስ ቡና ልጋብዝሽ ለምንድን ነው ከበፊት ጀምሮ የማውቀህ የሚመስለኝ ብዙ አመት እንደማውቀህ ይሰማኛል ግን የት እንደማውቀህና የት እንዳየሁህ ምንም ማስታወስ አልቻልኩም ኢሜስ ላይ ተሽኝ ይሆናል ጋዜጠኛ ነኝ ሂድ አቷሽ ወይ አንቺ ልጅ የዋህን ሽወጣ እማዬ ልሂድ በቃ ቁጭ አትልም አይ ጸዲን ቶሎ መለሳለሁ ስላልኩ አትጠብቀኛለች ልሂድ እሺ ቆይ እራት በልተህ ትሄዳለህ አይ ልሂድማ ነገ እንመጣለን ደህና ደሪልኝ እወድሻለሁ እሺ ደህና ደር ቻው የምር እኔ ግን እየቀለድኩ አልነበረም በቃ የሆነ ሁኔታ ከምታወራውን ወሬ ምናምን ከዚህ በፊት ማቆየ መሰለኝ ነው እኔም የማቀሽ ይመስለኛል ከዚህ በፊት በነበረው ህይወታችን ተገናኝተን ይሆን እንዴ ፈገግታሽን ራሱ የማቀ ይመስለኛል ስምሽን ግን አነገርሽኝ ጸዳል ዋው ጸዳል አንተስ ናሁ መሄድ አለብኝ ደህና ደር አመሰግናለሁ ሻይሽን አጨርሽ አይ ይበቃኛል
ወጥተሽ ነበር እንዴ? አዎ ካርድ ለገዛታችሁ ወጥቼ ነው የመጣሁት። ለኔ ነው? አዎ ላንቺ ነው። ደመስከ ፎይስ ለመሰለኝ ነው። በጣም ይቅርታ። ቴንክ ዩ በጣም ላይክ ዩ። እኔም ፔሪዮድ ሊመጣ ነው መሰለኝ ንጭንጭ አርጎኛል። በጣም አመሰግናለሁ የኔ ፍቅር። የባለፈውን ፊልም እንጨርሰው? እሺ እንችላለን፣ ግን የቱ ጋር እንዳቆም ነው ራሱ አላስታውሰውም። አበባይን ውሃ ውስጥ ላስቀምጣት እና ራት እየበላ እናወራለን። እሺ ራት እየበላ እናያለን። ቀንሽ ውስጥ ይበናትሽ። እማ እየመጣች ነው። እና ምን ደረሰች? ስትመጣ እንጋልሰው ምን? ዝም ብለሽ ቀንሽ። ከቤተ ክርስቲያን ስለምመጣ ደስ አይላትም እንደዚህ ሲጮህ። እናንተ ጉረምሳ ወዴት ነህ? ሶስተኛ ላይ ነኝ ማዘርዬ። ምን ነው ላግዝ እንዴ? ጎሽ የኔ ልጅ እችለው መስሎኝ ተሸክሜ እዚህ ስደርስ ደግሞ እችል አግዘኝ። እኔም ወደዛ ነኝ። አረ ችግር የለም። እሺ እንዴማ ምን ነው? እስቲ ግባ ብዬ ጸበሉን ተሸክሞልኝ የመጣው እሱ ነው። ግቡ ግቡ። ዛሬ አትደውይም ነበር እንዴ? ሰው ከምታስቸግሪኝ ነው። አዲሱ ጎረቤታችን በላ ገባ፣ ቡና ደርሷል። አይ ሌላ ጊዜ እመጣለሁ። ኧረ ግባ በሞቴ። ለካ ጎረቤት ናችሁ እንዴ? አፈርስ በላ ቡና ጠጥተህ ትላለህ። ግባ። እማዬ እንዴት አደርሽ? እኔ እኮ ማን ነው እያልኩ ነበር። ደህና አደርሽ? ደህና ነኝ። ና ግባ እባክህ። ኧረ ጸዲ ና ግባ በይው። እንዴት ነው ታዲያ? ቤቱን ወደድከው? ተመቸ? አዎ ቆንጆ ነው፣ ተመችቶኛል። ላጤ ነህ? አዎ። የላጤ ህይወት መቼም ከባድ ነው። እኔ እግዚአብሔር ይመስገን ገና በልጅነቴ ነው ጸዲን ቀብ ያደርኳት። አይደል እንዴ ጸዲ? ብቸኝነት አላውቅም። ታዲያ እንዴት ነው አንተ? ገርል ፍሬንድ የለህም እንዴ? አይ ገና ነኝ፣ ነገሮች እስኪስተካከሉ ትንሽ። አይ ጥሩ ሴት ካገኘህ አብረህ መታገል ነው እንጂ ደግሞ መጠበቅ ምንድን ነው? ህይወት እንደሆነ አይሞላ አንዱን ሲሉት አንዱ አንዱን ሲሉት አንዱ ነው። ደግሞ አንተን የመሰለ ቆንጆ ልጅ ማን ያሳልፋል በዚህ ጊዜ? ታዲያ ትምህርት እንዴት ነው? ለጊዜው አቋርጫለሁ። ፍሪላንስ ላይ ምናምን ነው መሰረው በብዛት።
ሌላም ከተገኘ ሰራለሁ። ኦኬ። አይ በጣም አሪፍ። ያው መቼስ በጥያቄ አጨናነቅን አይደል? መተዋወቅ አይከፋም ብዬ ነው። አማ ዋላም ጣልሽ እንዴ? ሄሎ። እግዚአብሔር ይመስገን። ዌይተር ሲቲ አንቺ አንቺ እንዴ? እንዴት ነሽ በመብራህ? እሺ። እሺ። ስምህ ማን ነበር ያልከኝ? ስምህ? አሁ ጥሩ ጎረቤት እንሆናለን። እውነት በጣም አመሰግናለሁ። ስለዳል ስኳሩን ታቀቢ? ስኳሩ በሉ ሻኙ ይልጅ እንዴ? ወዴት ይጂ? ትርስቴ ነች የደወለችው ከደብረ ዘይት ልትጠይቀኝ ትመጣለች። እንዴ ምዬ ታዲያ ቡናውን እንኳን ሳጨርሽ? አይ ልጅ ቤቱ ባዶ ነው። እኔም እዚህ ላለሁ ብዬ ስላልኳት ልጅቷ ምንም አልሰራች። እሺ በይ ልሸኝሽ። ሰው ግን ፕሮግራም ሳይዝ ነው እንዴ ሰው ቤት የሚመጣው? ሰላም ዋይ። እሺ ምዬ። እሺ ሰላም ዋሉ። ሰላም ዋሉ። እሺ ማዘር። እሺ በል እንግዲህ በሰፊው ሌላ ጊዜ እንጫወታለን። ቡናህን ጠጣ። ሸኝቻት መጣው። በቃ ተጫወቱ። አሪፍ ቡና ነው። አመሰግናለሁ። ኦ የምወደው ዘፈን ድምጽ የለውም እንዴ ቲቪ? አራለሁ። ይህን ዘፈን ጋብዥሻለሁ። ምን እያደረግሽ ነው? ምን እያደረግሽ ነው? ለምንድን ነው ስሉን ማትስዩ ዝም ብለሽ? አንቺ ልጅ እኔ የምልሽን አሰሚኝም አይደል? ተናገሪ እንጂ ምንድን ነው ይሄ? ነው የምፈልገው ይሄን። ይኸው ቀደምኩልሽ። ምን ታመጪ? ማን ተናግሮሽ ነው የምታለቅሽ? መች ነካውሽ? አንቺ ነው የምናግረው። ምን እያደረግሽ ነው? ተናገር እንጂ መልሽልኝ። አንቺ ማን ማናግረው? ማን ነካሽ? ለምንድን ነው ታለቅሽ? you
هلو برش انديت ادرك اغزابير يمسك اشي
أها أغني هلي أشي أها أنا إلدا ولت أشي قطرو نقري قطرو نقري يكرتا يمي زبت نقر كوات تشين أشياء النقرين هلو هلو يكرتا سلكو كوال كفت بلوينو شاو نغاري زيرو زتاي عسرا مست سلساند እናመሰግናለን አቶ ባል። እሺ ማታ ይተንይድ። አዎ ተስማማን እንዴ? አሪጃ ተሰለውታ። የባል ቤት ምናምን ንይድ እንዴ? ክትፎን ብለህ? እ ታጊ የምን የባል ቤት ነው? የሆነ ሬስቶራንት ንይድ እንጂ ባር ምናምን ቢኖር ደስ ይለኛል። እሺ እንዳልሽ። እሺ መልካም ቀን እስከዛው። Strap on my tool belt. Are you ready? Ready! Are you set? Set! Do you need a count? Nation! Yeah! Hard to trigger with them other fingers, but... You can't be too careful. Whoa! Looks like when they made this fella, they forgot to put in the quid. Five fingers at a bullet apiece. I ain't got but the one bullet left. ዳጊ እንዴት ነኝ? ምንድነው? አላጠረም?
የምርህ ነው ዳጊ? አሁን ይሄ ምን ሆነ ያጠረው? ሌላ ደግሞ ምን ለብሰው ልብስ የለኝም። ዳጊ ሀብሌን አርግልኝ። የምንሄድበትን ቦታ ወሰንሽ? አዎ፣ ሶፊያ እንደሚያምር ቤት አለ ብላኛለች። እዛ እንሄዳለን እስቲ እናየዋለን። እሺ እንውጣ። እንችላለን፣ ጨርሻለሁ። ሌላንታ እንዴ? ዳጊ ምን እንደገን እንኳን ኳልጀርስ ንሰስተኛል ታዝም እንዴ? እንጠጣኝ እንጠጣርን እንዴ? በቃ እሺ፣ ቢያንስ ምግቡን እንኳን እንጠብስ። እስቲ አንዳንድ ጨምሪ ነባሽ። ዳጊ እባክሽ ይቅርታ፣ እኔ ይሄን ስጨርስ ነው የምፈልገው። ዳጊ ምንድነው? ዝም ብለህ ነው ተው፣ ይዘሽልኝ ፊሶን ትንጡ መኖሪያ ቤቶች ለጎበዝ ሰው ደሞዝ። ፊሶን ሪል ስቴት ለተሻለ ኑሮ። የምትኖረው ህይወት ለምምድ እንደሆነና ስህተት እንደሆነ ያሰብክ መኖር ትፈልጋለህ? እንዳንቺ የተረጋጋ ሰዓት መሆን እንዳንቺ አዲስ ፈላጊ መሆን እንዳንቺ ተስፈኛ መሆን ለሌሎች ማሰብ ለዚህ ነው ከዚህ በፊት እንደማቀርብ ሰማኝ።